ዘር ቀለም ወይም አካል ጉዳተኝነት ያልገደበው የሁለቱ ቦቢዎች ወዳጅነት SBS እንደዘገበው እነዚህ ሁለት ውሾች አንዱ ጥቁር ሌላው ነጭ ሆነ እንጂ የቆዳ ቀለማቸው ሆነ የዘር ግንዳቸው ማንነት ከወዳጅነት አልገደባቸውም አንዱ አካለ ስንኩል መሆኑን ለፍቅራቸው መሰናከል አልሆነባቸውም ሁለቱ መጠጊያ ያጡ ተንከራታች ውሾች መሆናቸው እንዲያውም የበለጠ አዋዷቸዋል ይላል አንድ ዘገባ በሰው ልጆች ዘንድ እጅግ ተፈቃሪው እንስሳ ውሻ ሁሌም ድንቅና ብልህ ስራዎችን ሲሰራ መታየቱ የተለመደ ነው ከወደ ብሪታንያ ያገኘነው ዜና አንድ ማይቲ ሳኖ መጠጊያ ያጣውሻ መንገድ መሪ አይናማውሻ ማግኘቱ ተሰምቷል ሁለቱ ውሾች አንዳቸው ለአንዳቸው የተደጋገፉ ኑሮን የሚገፉ ቢሆንም አሁን ላይ የሚያስጠጋቸው ሰው ማጣታቸው ነው የተነገረው